ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረቦች፣ ይህ የCSS 3 የጀማሪዎች ትምህርት በአማርኛ ቋንቋ ነው። እንግዲህ CSS 3ን ከመማራችን በፊት መጀመሪያ CSS ምን እንደሆነ እንረዳ። CSS እንግዲህ የካስኬዲንግ ስታይል ሺት ሲሆን የHTML ገጽን የምናሳምርበት ቋንቋ ነው። ይህ ማለት የHTML ኤሌመንቶችን ወስደን እንዴት አድርገን ብራውዘራችን ላይ መቅረብ ወይም መታየት እንዳለባቸው የምንጠቀምበት ቋንቋ ነው። እንግዲህ ዌብ ዲዛይን ስናደርግ ያው HTML ቋንቋ ነው የምንጠቀመው። ያለ HTML ቋንቋ ዌብ ዲዛይን ማድረግ አንችልም እና CSS ደግሞ የምንጠቀመው ዲዛይን ያደረግነውን ዌብሳይት ለማሳመር ነው። HTML ቋንቋ ዌብ ዲዛይን ለማድረግ ግዴታ ሲሆን CSS ግን ምርጫ ነው። በዚህ የCSS 3 ትምህርት መሰረታዊ የCSS አተቃቀምን እናያለን። ከዛ በኋላ ከፍተኛ ደረጃ ድረስ እንዲሁም ይሄ ማለት አድቫንስ ሌቭል የCSS አጠቃቀሞችን እናያለን። ይህንን የምናደርገው ያው በምሳሌ ታጅበን የተማርነውን ተግባር ላይ በመዋል ነው። ግን ይህንን ትምህርት ለመከታተል የHTML መሰረታዊ እውቀት ያስፈልገናል። ይህም ግዴታ ነው። የHTML መሰረታዊ እውቀት ከሌለን እኔ ያዘጋጀሁት ቪዲዮ አለ ቻናላችን ላይ የHTML መሰረታዊ እውቀት ቪዲዮዎችንን መከታተል እንችላለን።